ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ስለ ጓደኝነት የሰራሁት ቪዲዮ ላይ አስተያየት ሰጣችሁ ሁሉ በጣም ነው የማመሰግነው። ሮዝ መስቲካ ነኝ፣ ደግሞ ምች ቤት ነው። ዛሬ ከሱ የቀጠለ አንድ ክፍል እንዳይረዝም ብዬ ያስቀራሁት ነበረ እና እሱን ነው የማቀርብላችሁ። ከዛ ደግሞ ከእናንተ አስተያየትም ተነስቼ አንዳንድ ነገሮች ለማለት እፈልጋለሁ። አብራችሁ እንድትቆዩ ጋብዛችኋለሁ። በመጀመሪያ ግን አንድ ነገር ልጠይቃችሁ። ብዙ ጊዜ ሰው የለም፣ ጊዜው እንዲሆነዋል፣ ጊዜው ተበላሽተዋል፣ የሚታመን ሰው የለም፣ ጥሩ ጓደኛ የለም ብለን ነው የምንለው እና እኛ ራሳችን ግን በእርግጥም እንዲኖረን የምንፈልገውን አይነት ሰዎች ወይ ደግሞ ጓደኞች ነን ወይ የሚለውን ጥያቄ ልጠይቃችሁ እፈልጋለሁ። ይሄን እያብሰለሰላችሁ መጨረሻ ላይ አስተያየት መስጫ ላይ ደግሞ ሀሳባችሁን እንድሰጡ እንጋብዛችኋለሁ። ስለዚህ ስለ ጓደኝነት ማውራት የጀመርኩት ሁለተኛው ክፍሌ ነው ይሄ። ሌላ ደግሞ ምን አይነት ጓደኞች አሉ ይመሰላችሁ? ውጋት የሆኑ ጓደኞች አሉ። ውጋት ስላችሁ ውጋት እንዴት እንደሚያደርግ ታውቃላችኋል። አንዴ ከያዘ አይለቃችሁም። ቅስፍ አድርጎ ይዛችኋል፣ ትንፋሽ ያሳጣችኋል። የሚያስፈልገውን ነገር መድኃኒትም ይሁን ረፍትም ይሁን ትኩስ ነገርም ይሁን ጋቢም ይሁን ደርባችሁ ካልሆነ በስተቀር አይተዋችሁም። ውጋት ከያዛችሁ ልክ እንደዛ ውጋት የሆኑ ጓደኞች አሉ። ስለ እነሱ እግዚአብሔርን እጅግ አድርጌ ነው የማመሰግነው። የሰይጣን ጆሮ ይደፈን አይደለ? ያዝልቃቸው፣ ከዙሪያ አያጥፋቸው። ምን አይነት ነው ውጋት ማለት? በኔጌቲቭ ነገር እንዳታዩብኝ። አንድ ስራ ጀምሬያለሁ ደግሞ ስራ እሰራለሁ ብዬ ካልኩኝ ያንን ያሰብኩትን ስራ እስክፈጽም ድረስ ወቅተው የሚይዙኝ ማለት ነው። ምን አደረሹ? የት ደረሰ? ወዴት ገባ? ሰነፍሽ? ደከምሽ? ምንድን ነው አንቺ እንደዚህ የምትዝረከረኪው እንደዚህ የምትሆኝ? ብለው ወጥረው የሚይዙኝ ማለት ነው። ስልፈሰፈስ ወይም ደግሞ የሆነ ነገር መስራት አቃተኝ፣ ደግሞ ሰራዋለሁ ያልኩት ነገር በጊዜው መስራት ሲያቅተኝ ወደኋላ ስቀር መጥተው የሚሟገቱኝ የማያዝኑልኝ የማይራሩልኝ ጓደኞች አሉ። በዚህ አይነት ጓደኝነት የተጠቀሙትን አንደኛውን ነገር ልንገራችሁ። የሁለት ሶስት መልክ መጽሐፍን በምጽፍበት ጊዜ የዛሬ ስንት ዓመት ነው? በስመ አብ በጣም ረጅም ዓመት 8-9 ዓመት በፊት ማለት ነው። መጀመሪያውን በምጽፍበት ጊዜ ጽፌው መጽሐፉን መጨረስ አቃተኝ። አይደለም መጨረስ፣ መጀመር አቃተኝ። ጅማሬ ራሱ የሆነ በቃ ዛሬ ጽፋለሁ ነገ ተዋለሁ፣ ዛሬ ጽፋለሁ ነገ ተዋለሁ፣ እንደዛ ሆነብኝ እና በጣም ተጨነኩ። ከዛ ለአንዱ ጓደኛዬ አለማየሁ ይባላል፣ ጋዜጠኛ ነው፣ አለማየሁ ዲባባ ይባላል። በዚህ አጋጣሚ ላመሰግነው እፈልጋለሁ። እሱ ጋር ስዊድን ነበር የሚኖረውና ጻፍኩለት፣ ኢሜል አደረግኩለት። እንደዚህ እንደዚህ መጽሐፍ ጀምሬ ነበረ እና ታይልኛለህ ወይ? ጀምሬ ሳይሆን ጨርሻለሁ፣ መጽሐፍ ጽፌያለሁ፣ ታይልኛለህ ወይ ብዬ ላኩለት ማለት ነው። በስመ አብ የተደሰተው ደስታ ልነግራችሁ አልችልም። ወይኔ ሮዝዬ አንቺ እኮ ጎበዝ ነሽ በቃ ምናምን በቃ በጣም ሰማይ ሰቀለኝ። እና የእሱ አድናቆት ለእኔ ያለውን ስሜት የሚገልጸው ነገር በጣም እንትን አደረገኝ ማለት ነው፣ አስደነገጠኝ። ይህን ያለው በቃ የሰጠኝ ቦታ ምናምን ብዬ ከዛ በየሳምንቱ በየቀኑ ሮዝዬ የታደረሹ መጽሐፉን ላኪልኝ እንጂ በቃ በጣም ኤክሳይትድ ሆኛለሁ ለማየት ጓጉቻለሁ ምናምን ሲል እኔ እኮ ምን ነገር ገና አልጀመርኩትም። ስለዚህ ውጥር አድርጌ በአጭር ጊዜ ውስጥ በጥቂት ሳምንታት ጽፌ የሰጠሁት እና መጽሐፌ እንግዲህ እንደዛ እንዲሆን አደረገ። እና እንደዚህ ውጋት የሚሆኑ ጓደኞች አሉኝ። ምን አደረሹ? እንደዚህ ነገር ሰራለሁ ብለሽ ነበር የት አደረሹ? ብለው ወጥረው የሚይዙኝ እና በቃ ወደኋላ እንዳልን ታኮ መኪናችን ወደኋላ እንዳይንሸራት ታኮ ይደረግበት ይል እንደዛ ታኮ የሚሆኑ ጓደኞች አሉኝ። በሌላ በኩል ደግሞ ከጊዜው ጋር ለምሳሌ እኔ እንግዲህ እናት ነኝ። ቤት ውስጥ ስንደፋደፍ በጣም ብዙውን ጊዜ 80-90% የሚሆነው ጊዜ የሚያልቀው ቤት ውስጥ ነው፣ ወይ ደግሞ በቤት ስራ ነው፣ ወይ ደግሞ ከልጆች ጋር ባለው ጉዳይ ነው የሚያልቀው። በጣም ትንሽ ሰዓት ነው ለዚህ ከዩቱብ ጋር በተያያዘው ስራ የምቹ ቤት መልቲሚዲያ ላይ የሚሰሩትን ስራዎች በጣም በጣም ጥቂት ሰዓት ነው የምሰራው እና ብዙ ነገሮች ያመልጡኛል። የከተማውን እውቀት፣ የከተማው ነገር፣ እንቅስቃሴው፣ የቢዝነሱ ወሬ፣ የዓለሙ ነገር ሁሉ ብዙ የሚያመልጡኝ ነገሮች አሉና እነሱን ደግሞ የማገኘው ከሌሎቹ ጓደኞቼ ነው። ዛሬ እንደዚህ ነበረ እንደዚህ ነበረ፣ ስለ ስራ፣ ስለ ስራው እውቀት፣ ስለ ታክስ፣ ሰው ምን ያህል እየሰራ እንዳለ፣ በእያንዳንዱ ሴክተር ምን ያህል ሰው እየሰራ እንዳለ፣ ምን አይነት አዳዲስ ነገሮች እንደመጡ፣ ምን እየተሰራ እንደሆነ አብዴት የሚያደርጉኝ። ከዛ ደግሞ የጎደለውን ነገር ራሴ ምንም ላይ ራሱ የጎደለውን ነገር እንዳይ፣ በዚህ በኩል ለምን አትሄጂም? እንደዚህ ነገር ለምን አታሰሪም? በዚህ በኩል እኮ ይህን ነገር ማድረግ አለብሽ። የአንቺ ድክመትሽ እኮ ይሄን ነው። ይሄን ነገር ማድረግ ስላልቻልሽ ነው ይሄ የሆነው። ፖቴንሻሉ አለሽ፣ ይሄ ነገር እያለሽ ሙሉ አቅምሽን ሰጥተሽ ስላልሰራሽ ነው ይሄ የሆነው እያሉ ደግሞ የሚገፋፉኛሉ ማለት ነው። እንደዚህ ሲሆን ደግሞ እኔም ደግሞ በሌላ በኩል ይሄ የተሰጠኝን ነገር የምሰጠው ይኖራል ማለት ነው። እቀበላለሁ፣ ሰጣለሁ፣ እቀበላለሁ፣ ሰጣለሁ። ሁላችንም እንደዚህ ነን። ቁጭ ብለን ራሳችን ብንፈትሽ አሁን በሳቴን እያዳመጣችሁ የተመለከታችሁ ያላችሁ ጓደኞቼ
እስቲ ራሳችሁን ተመልከቱት። እናንተ የተቀበላችሁን እየሰጣችሁ ነው ወይ? በርግጥም ደግሞ እንደዛ ታደርጋላችሁ። ስለማናስብ ስለማይታየን ነው እንጂ ከጓደኞቻችን ከወላጆቻችን ከትምህርት ቤት አብሮ አደጎቻችን ከስራ ባልደረቦቻችን የምንቀበላቸው ነገርና ለሌሎች ሰዎች የምንሰጣቸው ነገሮች ይኖራሉ። ግን አይታዩንም ደግሞ ትዝ አይሉንም ያን ያህል ቁም ነገርም ብለን አንላቸው። አንዳንድ ጊዜ እኛ ራሱ የምንሰራው ነገር ምንም ነገር ተራ ይመስለናል ለሌላ ሰው ኮንትሪቢዩት የምናደርገው። እኔ አንድ ጊዜ አንዲት ልጅ በሆነ ጉዳይ አማክሪያት ነበርና ምን እንዳወራት በትክክል አላውቅም። በትክክል የሚጠቅማትን ነገር ልንገራት አላውቅም። ግን በወቅቱ ጉዳዩን በምትነግረኝ ጊዜ የተሰማኝን ነገር ነግሬያታለሁ። ከዛ ሄደች ተጠቀመችበት እና ለምስጋና መጣች፣ ስጦታ ይዛልኝ መጣች። ከዛ ሮዚ እንደዚህ እኮ አድርገሽ እንደዚህ ብለሽ እንደዚህ አላስታወሰውም። እንደዛ ማለቴ ያን ያህል ደግሞ ሰው ህይወት ላይ ደግሞ ተጽዕኖ ፈጥር ያለው ደግሞ ለውጫት አለ ወይ ደግሞ የሆነ ነገር ጠቅሚያት አለ ብዬ አላስብም። እንዲሁ የመጣልኝ ስላወራው ማለት ነው። እና በጣም ደስ ያለኝ እግዚአብሔርን ደግሞ አመሰገንኩት። በቃ ጌታ ሆይ የሆነ ያስቀመጥከው ነገር አለ ማለት ነው ለዚች ልጅ እኔ ጋር እሷ ስትመጣ እንድትሰማ ያስቀመጥከው በእኔ በኩል እንዲደርሳት ያደረግከው ነገር አለ ማለት ነው አልኩና፣ ጓደኝነት በእርግጥም ከላይ ይሰጣል። የሚወዳችሁ ሰው ማግኘት፣ የሚያስብላችሁ ሰው ማግኘት በእርግጥም ከላይ ነው። በሌላ በኩል ደግሞ ከላይ የሚሰጣል፣ በጸሎት ይገኛል። እንደገና ደግሞ እኛም ደግሞ የምንሰጠው ነገር ተመልሶ ይመጣል። ሁልጊዜ ደግሞ ስለሰጠንም ብቻ አይደለም። አንዳንድ ጊዜ ምንም ነገር ሳንሰጥ እኛ በቃ እዚህ ግባ ማንባል ሰዎች ሆነን እግዚአብሔር ደግሞ እንዲሁ የሚሰጠን በቃ ከላይ መሰጠት የምንለው ነገር የሚገለጽበት ነገር አለ። ሁለተኛው ደግሞ ስለሰጠን ተመልሶ የሚመጣልን ነገር አለ። ካልሰጠን ካልታደልንም ላናገኝ እንችላለን። ግን ሁለቱን ማጣት ይኖራል ብዬ አላስብም። አይደለ ወይ እግዚአብሔር ያድለናል፣ ወይ ደግሞ በብርታታችን በልፋታችን ደግሞ እግዚአብሔር ተጨምሮበት ጥሩ ሰዎችን፣ ጥሩ ጓደኞችን፣ ጥሩ ወዳጆችን ልናፈራ እንችላለን። ስለዚህ ምን ትላላችሁ? ምን አይነት ጓደኞች አሏችሁ? እንደዚህ ውጋት የሆኑ ጓደኞች አሏችሁ ወይ? በዚህ አጋጣሚ ግን ሁሉንም እጅግ አድርጌ ነው የማመሰግናቸው። እጅግ አድርጌ ነው የማመሰግናቸው ጓደኞቼ ወይም በዙሪያ ያሉ ሰዎች የሚያስቡኝ ቦታ ላይ አልደረስኩም በሚያሳዝነው ሁኔታ እና በቃ ያዝናሉ፣ ይለፋሉ፣ ይጥራሉ። እነሱ በሚጥሩት መንገድ እኔ አካባቢ መጥተው በሚገፉ መልኩ መድረስ የሚገባኝ ያልደ ቦታ አይደለሁም አሁን ያሉት። ግን በእርግጠኝነት የሚያስቡት እንዲያውም ከሚያስቡት የበለጠ ቦታ ላይ ደርሼ የምናወራቸውን ስራዎች በሙሉ ሰርተናቸው እንደሚያዩ አምናለሁ። እግዚአብሔር ይረዳኛል ብዬ ስለማስብ እና በዚህ እኔ በጣም እድለኛ ነኝ። በጣም እንግዲህ ከታደሉት ውስጥ አንዷ ነኝ ማለት ነው። በእርግጠኝነት ሁላችሁም እንዲህ እድል አላችሁ ብዬ ነው የማስበው። እድላችን ሳናየው ስንቀር ይደበቅብናል። በዙሪያችን ያሉ ሰዎችንም ሳናይ አይናችን ከፍተን ሳናይ ሳናጣጥማቸው ስንቀር እንዲሁ እድሉ ሊያመልጠን ይችላል እንጂ መታደሉ በሁላችንም ዘንድ አለ። መልካም ሰዎችም እንዲሁ በዙሪያችን አሉ። ከሁሉ የበለጠው ግን እኛ ለሰዎች ምንድን የምናደርገው? እኛ ሰጥተናል፣ በበቂ ሁኔታ ሰጥተናል ወይ? የምንሰጠውስ ለማን ነው ብለን ደግሞ ማወቅ አለብን። አንዳንድ ጊዜ መንገድ ላይ እንግዲህ 5 ሳንቲም 10 ሳንቲም የሚጠይቁ ወገኖቻችን አሉ አይደለ? ኖሯቸውን የሚጠይቁ አሉ፣ ገንዘቡን ሰብስበው ሀብት ንብረት የሚያፈሩ አሉ ይባላል አይደለ? መንገድ ላይ እየለመኑ በቤት ውስጥ ደግሞ ተቸግረው ያሉ ሰዎች አሉና የምንሰጠው በትክክል ለማን ነው ብለን አይደለም የምንጠይቀው? ልክ እንደዛ የጓደኝነት ፍቅራችንን ያለንን ነገር ማበርከት የምንፈልገውን ነገር ለሚገባው ሰው ነው ወይ የምንሰጠው? አንዳንዴ በማይገባቸው ሰዎች እጅ ላይም ሲወድቅ በቃ ሰው የለም እኮ እውነተኛ ጓደኛ የለም እኮ ብለን እንድንል ያደርገናል። እና ዛሬ ቅዳሜ ምሽት ከኑን ተንፈስ የምችት ፕሮግራም ወጥቼ ይህን ነገር ሳልቀርጽ አላድርም፣ ይህን ሀሳቤን ሼር ሳላረጋቸው አላድርም። ምክንያቱም ቤቴ ከገባ ደግሞ ያው እያዛሉ ከልጆቼ ጋር ብዬ ነው ይህንን ነገር እየቀረስኩላችሁ ያለሁት። አስተያየት ስጡ፣ ለጓደኞቻችሁ ሼር አድርጉ። የምች ቤት ቤተሰብ ሆኖ ምች ቤት እንግዲህ በጣም ረጅም ዓመት ዩቱብ ላይ ቢቆይም በሚፈለገው መጠን እያደገ አይደለም እና ያለ እናንተ እገዛ ደግሞ ሊያድግ አይችልም። ስለዚህም ይህን ቪዲዮ የምታዩ ጓደኞቼ፣ በዚህ ሀሳብ የምትስማሙ በሙሉ ለጓደኞቻችሁ ለወዳጅ ዘመዶቻችሁ በሙሉ ሼር አድርጋችሁ ዛሬ ደግሞ ላይክ እንዲያደርጉ የቅዳሜ ምሽት ስጦታ ለምች ቤት እንዲሰጡ በአክብሮት ጋብዛለሁ። ይህን በማድረጋችሁ ደግሞ አስቀድሜ እጅግ አድርጌ አመሰግናችኋለሁ። እርስ በርስ መልካም ጓደኞች፣ መልካም ወዳጆች፣ የምንተጋግዝ የምንተባበር እንሆን እላለሁ። ያለዚያ ምንም ነገር አይሳካልንም። ሁላችንም የተሳካ ግንኙነት ሲኖረን ነው በስተመጨረሻ ሀገራችንም ጥሩ ነገር ላይ የምደርሰው ብዬ አስባለሁ። ሰላም አምሹ፣ ደህና ደሩ። የምች ቤት ቤተሰብ መሆኑን አትርሱ። ዛሬ አያችሁኝ ማለት ነው።